ሁሉ አሻግሮ ማየት መቻል ብቻ ነው። መሮጥ መድከም መውደቅ መሰበር ነው። Since the first day I'm back again. Okay, በዚህኛው ምንድነው second part of exception ነው። exception እዚህኛው part ላይ ምንድነው የምናየው how we can create our exception የራሳችንን አይነት exception አይነት እንዴት create ማድረግ እንችላለን የሚለውና exception create ካደረግን በኋላ እንዴት throw ደግሞ ጆርዳን ያለን ማለት ነው። ባለፈው ቪዲዮ ላይ exception ምን እንደሆነ አውርተናል። try catch throw አይተናል። and finally ደግሞ አይተናል። አሁን እዚህኛው ቪዲዮ ላይ የምናየው throws እና የራሳችንን አይነት custom የሆነ exception create እናደርጋለን ማለት ነው። የራሳችንን አይነት anti exception. Okay, let us start. Okay, ባለፈው እዚህ ጋር ነበር ያቆምነው። ከዚህ እንቀጥል ማለት ነው። Okay. መጀመሪያ ምን እናደርጋለን? አንተነን ነው። Okay. አሁን እዚህ ጋር ምን እንይ ራሳችንን ኤክሰፕሽን ክሬት እናደርጋለን የሚለውንና በዛው throws-ን አብረን እናያለን ማለት ነው። አንተን ለኤክስፕሌን ለማድረግ በጣም ቀለል ስለሚል በዛኛው መንገድ ማለት ነው። ኦኬ let us start our exception የራሳችንን ኤክሰፕሽን ታይፕ እንዴት እንፍጠራው። ለምሳሌ arithmetic exception ይባላል፣ IO exception ጠቅላላ እነዚህ ኤክሰፕሽኖችን just እነዚህ predefined የሆኑ ወይ built-in exception ወይ እንትኖች ሜቶዶች ናቸው። እነዚህ የራሳችንን አይነት አዲስ exception type create እናደርጋለን የሚለው እኔ አንድ ክላስ create እናደርጋለን። ክላስ my exception ለበለው my exception የሚባል create አደረግን። ከዛ በኋላ ምን ማድረግ አለበት? extend ማድረግ አለበት ከሱፐሩ ማለት ነው exception ከሚባለው ማለት ነው። extends exception ከኤክሰፕሽን ምን ያደርጋል? ኤክስቴንድ ያደርጋል ማለት ነው። ክላሱ ምን አይነት ክላስ ነው? ኤክስቴንድ አድርጓል። ማንን ነው ኤክስቴንድ ያደርገው? ከሱፐሩ ከኤክሰፕሽን ምን አድርጓል? ኤክስቴንድ አድርጓል። ከዛ እዚህ ውስጥ ምን አይነት ነገሮች ይፈጠሩ የሚለውን እናያለን። አሁን ለምሳሌ የኛ ክላስ ኤክሰፕሽን ታይፖች ሃንድል የሚያደርጋቸው ነገሮች አሉ። ለምሳሌ በአራት ቁጥር መከፈል አይችልም ካል ይሄ የኛ ኤክሰፕሽን ታይፕ ነው ካል ይሄን ኤክሰፕሽን እንዴት ሃንድል ማድረግ እንችላለን? አራት አሁን በእኛ ፕሮግራም በእኛ ካልኩሌተር ኤረር ነች። አራት ቁጥር መጠቀም አንችልም። ይሄ ማይ ኤክሰፕሽን የሚባል ኤክሰፕሽንን ክሬት ያደርግብናል ወይ ደግሞ የሚባል ኤረርን ይፈጥራል ካል አሁን ለምሳሌ እንዴት እናደርጋለን? ፐብሊክ ኮንስትራክተር ክሬት እናደርጋለን። ኮንስትራክተር እዚህ ጋር ዲፎልት ኮንስትራክተር ክሬት እናደርጋለን። ሁለት አይነት ኮንስትራክተር ክሬት እናደርጋለን። ከዛ ሱፐር እና ክሬት እናደርጋለን። ሱፐር ማለት ምንድነው? የዛ እንትን ኮንስትራክተር ኤክሰፕሽንን ኮንስትራክተር ኮል ለማድረግ የምንጠቀመው ሱፐር ነው። ወር ደግሞ ከዛ ኢንሄሪታንስ ላይ እንትን ቪዲዮችን ተከታተላችሁ ኢንሄሪታንስ ላይ ኤክስፕሌን አድርጌያለሁ። እዚህ ጋር ኮንፊውዝ ካደረጋችሁ ኢንሄሪታንስ ላይ ሄዳችሁ ማየት ትችላላችሁ ማለት ነው። ይሄ ምንድነው የሚያደርገው? ኮል ያደርጋል ኤክሰፕሽን ኮንስትራክተር ማለት ነው። ሌላ ኮንስትራክተር ክሬት እናደርግለት እንትን ቫሪያብል ካለን ሜሴጅ ካለን ዲስፕሌይ ሜሴጅ እንትን ዲስፕሌይ ለማድረግ ከፈለግን ማይ ኤክሰፕሽን እንትን ክሬት እናደርግለት። ከበኋላ ስትሪንግ ሜሴጁ ማለት ነው ስትሪያር ነው ሜሴጅ እንበለው። እዚህ ውስጥ ምንድነው ሱፐር እንደና ኮንስትራክተር ሌላ ኮንስትራክተር አለው ምን strm ሜሴጅን ዲስፕሌይ እንዲያደርግልን ማለት ነው። ይሄ ኤረር ኮንስትራክተር ይሄ ማለት ኤክሰፕሽን ሰራ ማለት ነው። ታይፑ ምንድነው? ምን አይነት ታይፕ ነው? ምናምን ኤረር ጀስት ይሄ ኤክሰፕሽንን የራሳችንን ታይፕ ኤክሰፕሽን ሰራ ማለት ነው። አሁን ይሄ ምንድነው? አንድ ኤክሰፕሽን ክላስ ነው ማለት ነው። አርቲሜቲክ ኤክሰፕሽን ምናምን እንደምንለው ይሄ የራሱን ይቻለ አንድ ኤክሰፕሽን ነው ማለት ነው። አሁን እዚህ ጋር ሃንድል ላደርግ ፈለኩኝ አራት ቁጥር ከመጣ ኤረር እንዲያደርግ አሁን if እቺ ቁጥር a or c አራት ቁጥር ከሆነች ኤረር እንዲፈጠር ምን አይነት ኤረር my exception ይባል ኤረር እንዲፈጠር እናደርጋለን ማለት ነው። ምን እናደርጋለን? if c is equals to 4 throw new ባለፈው ለታ እንዳየነው ማለት ነው my exception የሚለውን throw ያርጋል። እዚህ ጋር ምን ተፈጠረ? ኤረር ተፈጠረ። ኤረር ምንድነው? ሪኮግናይዝ ያደርገው ምን አይነት ኤረር? እንደዚህ ኤረር
happen ሊያደርግ ይችላል ግን ምንድነው ይሄ የሚባል ኢረር የለንም throws ለማድረግ ምን እንጠቀማለን ታይም throws-ን እንድንጠቀም ምን ያደርጋል ፎርስ ያደርገናል ማለት ነው throws ልክ throws my x የሚባል ኤክሰፕሽንን throw ያደርጋል ይሄ ሜተድ ምን ሊፈጠርበት ይችላል my x የሚባል እንትን ክሬት ሊያደርግ ይችላል ማለት ነው ይሄንን ክሬት ኤክሰፕሽን ሀፕን ሊያደርግ ይችላል እንዲስ ሜተድ ላይ ማለት ነው ስለዚህ ልክ ይሄን ክሬት ስናደርግለት እዚህ ጋር ያለው ኤረር ጋር ይሆናል ማለት ነው አሁን ረን ብናደርገው nothing happen because everything is work cool አሁን ሲን ስንት ባርጋት ይሄ ኤረር የሚፈጠረው ስንት 4 ባረግ ሲን 4 አድርጌ አወራለሁ ረን ሳደርገው ምን የሚባል ኤክሰፕሽን ተፈጠረ my ex የሚባል ኤክሰፕሽን ተፈጠረ my ex የሚባል አዲስ ኤክሰፕሽን ታይፕ ተፈጠረ ማለት ነው አሁን ለምሳሌ እዚህ ጋር ገብተን ምን እናደርጋለን ሜሴጅ አሁን ለምሳሌ you can't divide by 4 ባራ ቁጥር ማካፈል አችልም በቃ ኤክሰፕሽን ይሄ ኤክሰፕሽን ነው ምን ይላል ልክ ኢረር ሲያደርግ ሜሴጁ ምን ይሆናል you can't divide by 4 የሚባል ኤክሰፕሽን ታይፕ የራሳችን የሆነ ኤክሰፕሽን ታይፕ ክሬት አድርገን ማለት ነው throw እና throws ይሄን ይጠቅመናል ያኔ እንትን ይሄን ኤክሰፕሽን happen ያደርጋል የሚለውን ለማድረግ እዚህ ጋር ደግሞ ሃንድል አድርግ ነው ማለት ነው ስለዚህ አሁን እስኪ throw እንደውም በተሻለ አሁን ሃንድል በሚደረገው አሁን ለምሳሌ 4 ከፈጠር ይሄ አርትሜቲክ ኢቨንት ነው ስለዚህ ምንድነው ይሄ እንደዚህ ማድረግ አችልም throw አሁን እዚህ ጋር ስናግ ኢረር እየፈጠረ ነው ኖርማል ፍሎ ኦፍ ኢቨንቱን አቋርጧል እስኪ ኢቨንቱን ሲያቋርጥ እስኪ ኢረር ሳይፈጥር ኮራፕት ሳያደርግብን ይሄንን ኢረር ሃንድል እንዴት እናደርጋለን ልክ 4 ዲቫይስ ሲያገኝ halt ሳይሆን እንትን ፕሮግራማችን እንዲደረግ የምንፈልገው ሃንድል እንዲደረግ ምክንያቱም ኤክሰፕሽን ዋናው ትርጉሙ እዛ ጋር ስለሆነ ማለት ነው እስኪ እዚህ ጋር ከሲፈጠር ፈትናርጋው እዚህ ጋር እናስገባው ልክ ይሄ ሲፈጠር ምን ያደርጋል እዚህ ውስጥ ያሉትን ትራይ ውስጥ ያለውን ነገር ኢረር ከተፈጠረበት ጀምሮ ስለማይሰራ ትራይ ውስጥ ያለውን ነገር ያቋርጣል ከዛ በኋላ ምን ያደርጋል እዚህ ጋር ይመጣል ማለት ነው ምን እንትን ያደርግልናል by 4 ባራ ማከፋፈል አይችልም ባራ ማከፋፈል ስለማይችል ምን ያደርግልናል ኤክሰፕሽን ይፈጠራል ማለት ነው ምን አይነት ኤክሰፕሽን አለ ጀስት ታይፑ ማየት እንችላለን ጀስት እዚህ ጋር ትራይ እናርጋው ልክ ምን ይላል you can't divide by 4 አራት ቁጥር ላይ ከሲፈጠር ይሄንን አርትሜቲክ እንትኑን አይሰራም ማለት ነው ከላይ እንደሆነ ኢረር እንደሆነ ታውቋል just you can't divide by 4 እዚህ ጋር ያሉትን ይወጣል አሁን ለምሳሌ እዚህ ጋር ሌላ ነገር ቢኖር ሲስተም ዶት አውት print ብዬ ሄሎ ብል አሁን እዚህ ውስጥ ያለው ልክ ኢረር ከተፈጠረበት እስከ ከች ድረስ ያለችው ፕሮግራም ጃምፕ ነው የሚያደርገው ኢረር ስለተፈጠረ ማለት ነው okay this is what I'm talking about እሺ አንዴ ቻርጅ ልሰካ ፒሲ ልሰካ okay you can't divide by 4 የሚል ኤክሰፕሽን ይፈጠራል ማለት ነው okay የታይፕ ኦፍ ኢረር የተፈጠረውን ታይፕ ኦፍ ኢረር ለማየት ከፈለግን ምን እናደርጋለን just ብናደርገው ኤክሰፕሽን ታይፑን ይነግረናል ማለት ነው just run ስናደርገው ይፈጠራል you can't divide by 4 የተፈጠረው ምንድነው ምን ኢረር ነው my ex የሚባል ኤክሰፕሽን ተፈጥሯል ስለዚህ ሃንድል ተደርጓል ከዚህ በኋላ ወጥቶ የራሱን ሲስተም የሚቀጥሉትን ፓርቶች ይሰራል ማለት ነው I hope it's clear and exception ያለንን ጨርሰናል ማለት ነው በኔክስት ቪዲዮ ደግሞ ሌላ አድቫንስ ፕሮግራሚንግ ፓርት ምን እናያለን መልቲ ትሬዲንግ የሚለውን ነገር እናያለን ማለት ነው መልቲ ትሬዲንግ እንዴት ነው የምንጠቀመው እናያለን okay see you in the next video